ሰላም የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን የ12ኛ ክፍል ባዮሎጂ ዩኒት 3 genetics how is knowledge of genetics important in crossbreeding and inbreeding crops and stock የሚለውን ሴክሽን ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። ይህንን ርዕስ በጥልቅ ከማየታችን በፊት መጀመሪያ ክሮስ ብሪዲንግ ምንድነው፣ ኢንብሪዲንግ ምንድነው የሚለውን ነገር አስታውሳችሁ። ክሮስ ብሪዲንግ እና ኢንብሪዲንግ የሚለውን ኮንሴፕት ባለፉት የትምህርት ክፍላችሁ 10ኛ ክፍል ላይ ስፔሻሊ እንደተማራችሁት እርግጠኛ ነኝ። ግን ለማስተዋወስ ያክል ክሮስ ብሪዲንግ ማለት ምን ማለት ነው? ክሮስ ብሪዲንግ is the act of mixing different species or varieties of animals or plants thus to produce hybrids. በሌላ መንገድ ባጭሩ ክሮስ ብሪዲንግ ማለት የተዳቀለ የተደባለቀ እንስሳ ወይም አኒማል ሊሆን ይችላል። ክሮስ ብሪዲንግ ማለት ማዳቀል ማለት ነው። ማዳቀል የምናዳቅለው እነማን ነው? ዲፈረንት ስፒሺዎችን ወይም ቫራይቲ ኦፍ አኒማል ሊሆኑ ይችላሉ፣ ኦር ፕላንትስ ሊሆኑ ይችላሉ። ይዳቀላል። በሚዳቀሉበት ጊዜ ምን ይፈጠራል? ሃይብሪድ ይፈጠራል። ለምሳሌ ፒውር የሆነ የፈረንጅ ዶሮ የምንለው አለ፣ ፒውር የሆነ የአበሻ ዶሮ አለ። የሁለቱ ምንድነው? ድቅል የሚሏቸው ደግሞ አለ። ድቅል የሚባላቸው አለ። ስለዚህ እነዚህ ሀበሻ እነዚህና የሁለቱንም ፊውቸር የያዙ ማለት ነው። ድቅ ለምንድነው ክሮስ ብሪዲንግ የሚያስፈልገው? ጥቅሙ ምንድነው የሚለውን እናያለን በቀጣይ። ስለዚህ ለምሳሌ የፒውር የሆነ የሀበሻ ላም የምንላት አለች። ፒውር የሆነ ደግሞ የውጭ የፈረንጆች ላም ልትኖር ትችላለች። ሁለቱ ሲዳቀል የሁለቱን ፊውቸር የያዘ እናገኛለን ማለት ነው። ስለዚህ ይሄ ክሮስ ብሪዲንግ ነው። ሌላው inbreeding ነው። inbreeding ማለት it is the act of mating closely related የሆኑ individuals ሜት በሚያደርጉበት ጊዜ this you call it inbreeding። ማለት ቅድም በሰጠዋችሁ የፈረንጅ ዶሮ ከፈረንጅ ዶሮ ጋር ሲዋለድ this is inbreeding። የሀበሻ ዶሮ ከሀበሻ ዶሮ ጋር ሲዋለድ this is inbreeding። የሀበሻ የሆነ ላም ከሀበሻ የሆነ ወንድ በሬ ጋር ሜት በምታደርግበት ጊዜ this is inbreeding። they are closely related ናቸው። በሰውም ይቻላል። ኮንሴፕት ወደ ሰው ልትወስዱ ትችላላችሁ። ክሮስ ብሪድ እና ኢንብሪዲንግ ኮንሴፕትን ማለት ነው። ስለዚህ አሁን በአሁኑ ሰዓት ግልጽ የሆነላችሁ ይመስለኛል ክሮስ ብሪዲንግ እና ኢንብሪዲንግ ምን እንደሆነ ማለት ነው። ስለዚህ እነዚህ ክሮስ ብሪዲንግ ምንድነው የሚሰጠን ጥቅም የሚለውን እንድትል እናያለን። ስለዚህ in grade 10 you learned about some examples of cross breeding in Ethiopia። 10ኛ ክፍል ላይ ኢትዮጵያ ውስጥ በክሮስ ብሪዲንግ ኤግዛምፕል አይታችኋል። ኢትዮጵያ ውስጥ የሚካሄዱ ክሮስ ብሪዲንጎች now we must extend a little to understand a little more of the genetic principles behind cross breeding። አሁን ምንድነው የጄኔቲክ ፕሪንሲፕሉ ምንድነው behind cross breeding ያለው የሚለው ነገር አንደርስታንድ እንድታደርጉ ነው የዚህ ሴክሽን አላማ ማለት። cross breeding is established breeding method used in the sheep በብዛት ማለት ነው። እና ክሮስ ብሪዲንጎችን የምናየው ምንድነው በሺፕ በቢፍ ካትል ብሪዲንግ to increase overall productivity። ለምንድነው ክሮስ ብሪዲንግ የሚያስፈልገው? የሚሰጡንን ኦቨርኦል የሆነ ፕሮዳክቲቪቲ ለመጨመር። ለምሳሌ የሀበሻ ዶሮ ከፈረንጅ ዶሮ ጋር በሚዳቀሉበት ጊዜ የሚገኘው ድቅል የሆነው ዶሮ የተሻለ ስጋ አለው። የሀበሻ ዶሮዎች የምናገኛቸውን የተወሰነ ፊውቸር ይዘው በተጨማሪ ደግሞ ከፈረንጅ ዶሮ የምናገኛቸውን ፊውቸር ይዘዋል። የሀበሻና የፈረንጅ እንቁላል እንደምንላቸው። ስለዚህ
የተሻለ ፕሮዳክቲቪቲ ለማግኘት ነው የክሮስ ብሪዲንግ የሚያስፈልገው። ስለዚህ በበግ ዘሮች፣ በስጋ ካትሎች ወይም በቢፍ ካትሎች ላይ ወይም ደግሞ የወተት ምርት በሚሰጡ ላሞች ላይ የተሻለ ፕሮዳክት ለማግኘት ክሮስ ብሪዲንግ ያስፈልጋል። it has been used throughout the world። ይህ ክሮስ ብሪዲንግ በዓለም አቀፍ በሁሉም ዓለም የሚጠቀሙበት መንገድ ነው። and there is a lot of evidence to support። ብዙ ኤቪደንሶች አሉ ምን ሰፖርት የሚያደርግ the production gain possible from cross breeding። በክሮስ ብሪዲንግ የሚገኙትን ፕሮዳክሽን ጌኖች አሉ። ስለዚህ commercial cattle farmers may crossbreed animal for two related reasons። እነዚህ ኮመርሻል ፋርመሮች ነጋዴዎች በእንስሳት ንግድ ላይ ያሉ ነጋዴዎች ክሮስ ብሪድ ያደርጋሉ አኒማል። ክሮስ ብሪድ የሚያደርጉበት ለሁለት ተያያዥነት ላላቸው ምክንያቶች ናቸው። አንደኛው to take the advantage of hybrid vigor ነው። የሃይብሪድ ቪገርን አድቫንቴጅ ቴክ ለማድረግ ነው። ስለዚህ እዚህ ጋር what does mean hybrid vigor የሚለው ማወቅ ያስፈልጋል። ሃይብሪድ ቪገር ማለት ምን ማለት ነው? hybrid vigor ማለት it is the tendency of a crossbreed organism to have qualities superior to those or other parents። hybrid vigor ማለት አኒማሎችን ወይም ኦርጋኒዝሞችን ክሮስ ብሪድ በማድረግ ከወላጆቻቸው በተሻለ ሱፔሪየር የሆነ ኳሊቲ ያለው ምርትና ፕሮዳክትን ማግኘት የምን ይባላል? ሃይብሪድ ቪገር ይባላል። ስለዚህ ሃይብሪድ ቪገርን አድቫንቴጅ ለማግኘት ነው። ሁለተኛው to take the advantage of good qualities of two or more breeds and to combine these qualities to improve market sustainability። ሁለቱ ኮንሴፕቱ they are related ግንኙነት ያላቸው ናቸው። ሁለተኛው ምንድነው? to take the advantage of good qualities በሃይብሪድ ቪጎር የሚገኘውን አድቫንቴጅ ቴክ በማድረግ two or more የሆኑ ብሪድ በማድረግ ስለዚህ ከሁለቱም ኮምባይንድ የሆነ ኳሊቲ በማግኘት የገበያውን ኳሊቲ ሰስቴን ለማድረግ ነው፣ የተሻለ ፕሮዳክት ለማግኘት ነው። ስለዚህ ድቅል የሆነ የአበሻ ዶሮ ስንል ከአበሻ ዶሮም የሚገኘውን ከፈረንጁም ዶሮ የሚገኘውን ኳሊቲ ለማግኘት ሲባል ነው። ሌላው hybrid vigor occurs when unrelated breeds or lines of the same species are crossbreed። hybrid vigor የሚገኘው ምንድነው? unrelated የሆኑ ብሪድ በሚያደርጉበት ጊዜ ማለት የሆነ ዝምድና የሌላቸው ያልተቀራረቡ የአበሻን በግ ከአበሻ በግ ሳይሆን የአበሻን በግ ከፈረንጅ በግ ጋር ከሌላ አይነት ፊውቸር ካለው በጋ ማለት ነው። ስለዚህ in many cases the offspring from this cross are more productive። ስለዚህ በእነዚህ ሁለት የተለያዩ በሃይብሪድ ቪገር ክሮስ ብሪድ የምናረጋቸው የሚገኙት ኦፍስፕሪንግ ልጆቻቸው ከወላጆቻቸው የተሻለ ፕሮዳክቲቭ ናቸው። ሃየር ሚልክ ይሰጣሉ፣ ሞር ቢፍ የተሻለ ስጋ ፐር ካርካሳስ ይሰጣሉ than the average of their parents breed። ወላጆቻቸው ተመሳሳይ ነው። የሀበሻ ዶሮ ከሀበሻ ዶሮ ጋር ብሪድ አድርገው ይሄ ምን ይባላል? ኢንብሪዲንግ ይባላል። የሀበሻን ዶሮ ከሀበሻ ዶሮ ጋር ሜት ብታረግ ኢንብሪዲንግ ነው የሚባለው። ስለዚህ የሀበሻ ዶሮ ከሀበሻ ዶሮ ጋር ከምትሰጠን ስጋ ይልቅ የሀበሻው ዶሮ ከፈረንጅ ዶሮ ጋር ተዳቅሎ የሚሰጠን ይበልጣል። ስለዚህ the extra performance observed through hybrid vigor is simply the recovery of production losses that carried out through inbreeding። ያ ምንድነው? የሃይብሪድ ክሮስ ሌላው አድቫንቴጅ ምንድነው ማለት ነው? ሁለት ተመሳሳይ የሆኑትን ክሮስ ብሪድ ብናረጋቸው ፕሮዳክሽን ሎስ ይኖራል። በማን ጊዜ? በኢንብሪዲንግ ጊዜ። ስለዚህ ፓሬንቶች ብሪድ በሚያረጉበት ጊዜ ማለት። ስለዚህ ሃይብሪድ ቪገር reduced when animal produced by cross breeding are mated together። ሌላው ደግሞ እንድታውቁ የሚያስፈልገው
ሃይብሪድ ቪገር ሲምፕሊ ምንድነው ፕሮዳክሽን ሎስ አለ ፕሮዳክሽን ሎስን ሪከቨር ያደርጋል ሃይብሪድ ቪገር ፕሮዳክሽን ሎስን ሪከቨር የሚያደርግልን ምን በማድረግ ነው አንድ አይነት ይሆኑ ማለት በኢንብሪዲንግ የሚገኙትን አነስተኛ የሆነ ፕሮዳክትን በማሻሻል ማለት ነው ስለዚህ በአጠቃላይ ሃይብሪድ ቪገር የሚቀንሰው መቼ ነው ሃይብሪድ ቪገር የሚቀንሰው በክሮስ ብሪዲንግ የሚገኙት አኒማሎች እንደገና መልሰው ሜትድ ብናረጋቸው እነሱ ምን ይሆናል ውጤቱ እየቀነሰ ነው የሚለው ይሄ ማለት ምንድነው የሀበሻ ዶሮና የፈረንጅ ዶሮ ክሮስ ብሪድ አረጉና ምን ተገኘ የድቅል የሆነው ዶሮ ተገኘ ድቅሉን ዶሮ ከድቅሉ ዶሮ ጋር ሆነ ሜት እንዲያረግ ብናረጋው ኢንብሪዲንግ ስለሚሆን ፕሮዳክሽን ሎስ ያጋጥማል እልቅ ድቅሉን ከሌላ ዘርጋ እንደዚህ ሜት እንዲያረግ ብናደርገው የተሻለ ፕሮዳክሽን ይገኛል ማለት ይህ በፕላንትም በአኒማልም የተሻለ ክሮፕ ፕሮዳክት ለማግኘት ሁሉ ትልቅ አስተዋጽኦ ያደርጋል ማለት ነው so what is going on when a new variety of species is established organisms of that types are often breed only with each other this is called inbreeding inbreeding ማለት ምንድነው when a new variety of species is established organism of that type and variety of species ተገኘ የዛ ኦርጋኒዝም ታይፕ ከራሱ ጋር ብሪድ በሚያደርግበት ጊዜ inbreeding ይባላል while least it helps to produce a pure line የኢንብሪዲንግ ጥቅም ፒውር የሆነ ላይንን ፕሮዲዩስ ያደርጋል ፒውር የሆነ ላይንስ ይሄን ለማስተዋወስ ሪሜምበርስ ሜንደልስ ፒ ፕላንትን ማስተዋወስ ያስፈልጋል ፒውር የሆነ ዘር ለማግኘት የምድር የአንድን እንትን ዘሩን ለማስቀጠል ስፒሹን ለማስቀጠል ምን ይሆናል ኢንብሪዲንግ ወሳኝ ነው የሜንደል ፒ ፕላንቶችን ብታስታውሱ it often reduce the productivity of the lion የፕሮዳክቲቪቲ ኦፍ የላየኑን ይቀንሳል when two lions or varieties crossbreed the offspring the F1 hybrid results in an increase in number of the genes that are heterozygous ስለዚህ ሁለት የተለያዩ ነገሮችን crossbreed በመናረግባቸው ጊዜ ከሌላውም ጂን ስለሚወስድ ሄትሮዛይገሲቲ ይጨምራል ማለት ነው the pure lines that were used would each be homozygous dominant for the gene which gives them their particular characteristics crossing the two results in the offspring with more dominant allele but in heterozygous form however since the dominant allele in heterozygous often had the same effect as the dominant allele in homozygous this increase in the heterozygosity is what caused the increased vigor of the hybrid figures 3 to 4 shows some of the effects of hybrid vigor in cattle ምንድነው አንዱን ከአንዱ ክሮስ ብሪድ በሚደረግበት ጊዜ አብዛኛው ጊዜ ኤክስፕረስድ የሚሆኑት ፊውቸሮች በሄትሮዛይገስ ጊዜ ዶሚናንት የሆነው ፊውቸር ነው ኤክስፕረስድ የሚሆነው በሆሞዛይገስ ጊዜም ግን ያው ሁለቱም ዶሚናንት ወይም ሪሲሲቭ ሊሆኑ ስለሚችሉ ዲፔንዲንግ ኦን ዘ ኮምቢኔሽን ዶሚናንት ነው ወይስ ሪሲሲቭ ነው የሚለው ፊውቸሮች ኤክስፕረስድ ይሆናሉ ስለዚህ እነዚህ ዲፈረንስ ያላቸው ክሮስ ብሪድ በሚያደርጉበት ጊዜ ሞር ሄትሮዛይገሲቲ ስለሚፈጠር ሄትሮዛይገሲቲ ደግሞ ሞር ዛን ዋን ጂን ስለያዘ ስለዚህ የተለያዩ ፊውቸሮች ኢንሄሪትድ ስለሚሆኑ ይህ ደግሞ ምንን ኢንክሪዝ ያደርግልናል ማለት ነው the effects of hybrid vigor ይሰጠናል ማለት ነው
ሆሞዛይገስ እና ሆሞዛይገስ ክሮስ ብሪድ ቢያደርጉ ሁለቱም ሆሞዛይገስ ስለሆኑ የሚገኘው አዲስ የሆነ ጂን አይገኝም። የዛን የአዲስ ጂን ፊውቸር ማስተናገድ አይችልም ማለት ነው ኦፍስፕሪንጋቸው። ነገር ግን የተለያዩ ጂኖች አላቸው። ስፔሻሊቲ ሄትሮዛይገሲቲ በጨመረ ቁጥር ምን ይሆናል ማለት ነው? ሃይብሪድ ቪጎር ይጨምራል። In addition to making use of hybrid vigor, crossbreeding have the advantage of allowing breeds to be chosen for complementary characteristics. For example, ስለዚህ ሃይብሪድ ቪጎር ከፍተኛ የሆነ ፕሮዳክሽን ለማግኘት ቢጠቅመን በተጨማሪ ኮምፕሊመንተሪ የሆኑ ካራክተሪስቲክስን ማግኘት እንድንችል ያደርገናል። ለምሳሌ በካትል ላይ ፎር ኤግዛምፕል ካትል ፕሮዲውስ ባይ ክሮስ ብሪዲንግ በክሮስ ብሪዲንግ የተገኘ ካትል ዲያሪ እና ቢፍ ብሪድስ ካን ሃቭ ሃይ ሚልክ ይልድስ ኤንድ ዘ አቢሊቲ ቱ ፕሮዲውስ ሜኒ ካልቭስ። ምንድነው? አንድ ካትል በክሮስ ብሪዲንግ ነው የተገኘችው የወተት ፕሮዳክት እና የስጋ ምርት ካለው ያላቸው ክሮስ ብሪድ ቢያደርጉ ሃይ ሚልክ የሚሰጥና በተጨማሪ ደግሞ the ability to produce many calves አዳዲስ ጥጃዎች ብዙ ጥጃዎችን የመውለድ አቅም ያንን ያሻሽላል ማለት ነው። however if mated with large bulls እነዚህ እንደገና ማለት high ability of ወተት የሚሰጡና እንደገና ቢፍ የስጋ ምርት የሚሰጡ ከምን ጋር mated with large bulls ጋር ሜት ብታረግ ላሚቱ ማለት ነው the offspring of this cattle also grow a large size ሳይዙን የጨመረ ይሆናል ማለት ነው። ስለዚህ የሚወለዱት ልጆች ብዙ ወተትን ይሰጣሉ። በተጨማሪ ደግሞ ብዙ ስጋ ምርትንም የመሰጥ ኮምፕሊመንተሪ ካራክተሪስቲክሶችን ምን ይዘው እናገኛቸዋለን ማለት ነው። ስለዚህ ከፍተኛ የወተት ምርት ያላት ላም ብዙ ልጅ የምትወልድ ላም ይሄ ፊውቸሩ አለ፣ ይህ ጂን አላት። በተጨማሪ ደግሞ ከላርጅ ቡል ጋር ሜትድ ብታረግ የሚወለዱት ልጆች ምን አላቸው? ኮምፕሊመንተሪ ካራክተሪስቲክስ ይኖራቸዋል። ብዙ ጥጃም ይኖራል፣ ወላጅ ብዙ ልጆች የምትወልድም ፊውቸር ይኖራቸዋል። በተጨማሪ ብዙ ወተት የሚሰጡና ብዙ የስጋ ምርት ያላቸው እንስሳቶች ወይም ጥጃዎች እንዲወለዱ ያስችላል ማለት ነው። however making them good beef cattle ይሆናሉ ማለት ነው። however if mated with large bulls the offspring of this cattle also grow large size ነው making them good beef cattle ይሆናሉ። it would not be possible to achieve both these outcomes with either pure breed dairy cattle or pure breed beef cattle. It is important at the outset to choose the cattle carefully to check that they are likely to produce to the desired results. ይሄንን ውጤት ለማግኘት መጀመሪያዎቹ ምን ያስፈልጋል ማለት ነው? ብሪድ የሚደረጉት አኒማልሶች ኬርፉሊ ምን መሆን አለባቸው? ሰሌክትድ መሆን አለባቸው። ቢኮዝ ሁሉም ኤክስፔክትድ ያደረግነው በአእምሯችን ቱ ዘ ፕራክቲካል ሊከሰት ስለማይችል ማለት ነው። ሌላው እንድትገነዘቡት የሚያስፈልገው the same principle ላሟ ላይ ያየነው ፕሪንሲፕል በክሮፖቹም ላይ ይከሰታል። the same principle can apply in breeding crops. Cross breeding natural or planned has been important in production many of the high yielding crop plants we now grow. Figure 325A shows a plant breeding station of maize. ይሄ ስቴሽን ነው የሚያሳየን ኤክስፐሪመንታል ስቴሽን ነው የሚያሳየን። 325 shows healthy and high yielding corn crops produced by hybrids. በሃይብሪድ የተገኘ ብዙ ምርት ሊሰጥ የሚችል በቀሎ ነው እዚህ ጋር ያሳየን። ስለዚህ ያበሻ የምንለው በቀሎ ከፈረንጁ በቀሎ ጋር በማዳቀል አዲስ ምን ማግኘት ይቻላል? ሃይ የሆነ ፕሮዳክሽን ሊሰጥ የሚችል በቀሎ ማግኘት ይችላል። ስለዚህ ይህ ክሮስ ብሪዲንግ የራሱ የሆነ አድቫንቴጅ አለው። እንደ ዲስአድቫንቴጅ ልታዩት የምትችሉት ምንድነው? የአንድን እንትን ወደፊት ፒውር የሆነ ላይኖች አሉ፣
ፒውር የሆኑ ላይኖች እነሱን ልናጣ እንችላለን። ለምሳሌ ፒውር የሆኑ ሀገር በቀል የሆኑ ምርቶችን እነሱን በላብራቶሪና በተለያየ ቦታዎች ሪዘርቭ ተደርገው ካልተቀመጡ የነዛን ዘር ልናጣ የምንችልበት ሁኔታ እንደ ዲስአድቫንቴጅ ሊታይ ይችላል ማለት ነው። ስለዚህ በዓለም ላይ አንዳንድ ሀገሮች የህዝብ ቁጥራቸው አነስተኛ የሆኑ ሀገሮች በተለይ ከተለያዩ ዜጎች ጋር ሜትድ ያደርጋሉ። ሜትድ ሲያደርጉ የሚፈጠሩት ሌላ ፊውቸር ያላቸው ልጆች ናቸው የሚፈጠሩትና ፒውር የሆነው የዘር ግንዳችን ይጠፋብናል እያሉ የሚፈሩ በዓለም ላይ ያሉ ሀገራቶች አሉ። ስለዚህ ክሮስ ብሪዲንግ የራሱ የሆነ አድቫንቴጅ እና የራሱ የሆነ ዲስአድቫንቴጅ አለው ማለት ነው። ስለዚህ እነዚህን ኮንሴፕቶች በጣም ቀላሎች ናቸውና በቀላሉ አንደርስታንድ ታደርጓቸዋላችሁ ብዬ እጠብቃለሁ። ሌላው ላስታውሳችሁ የምፈልገው ነጥብ because it is the result of increased heterozygosity, the term hybrid vigor is sometimes replaced by heterosis እንደሚባል ማስታወስ ያስፈልጋል። ማለት ሃይብሪድ ቪገርን ኢንክሪዝ ያደረገው ምንድነው? because of heterozygosity ነው። ስለዚህ ይህን ሃይብሪድ ቪገር የሚለውን ስም heterosis በሚል ስም ሪፕሌስድ ተደርጎ ይተካል። ስለዚህ if someone says heterosis it talks about hybrid vigor መሆኑን ላስታውሳችሁ እወዳለሁ። ለዛሬ ያዘጋጀንላችሁ ቪዲዮ ይሄንን ይመስላል። በቀጣዩ ቪዲዮአችን what about genes on the sex chromosomes የሚለውን ርዕስ ይዘንላችሁ እንቀርባለን። በቀጣዩ ርዕስ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እናመሰግናለን።